በገበታ ለትውልድ የሚገነባው የአርባ ምንጭ ኮንፍራንስ ሪዞርት ለአካባቢው ቱሪዝም እድገት አዲስ ምዕራፍ የሚከፍት መሆኑን የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ የገበታ ለትውልድ አካል የሆነውን የአርባ ምንጭ ኮንፍራንስ ሪዞርት ግንባታ የመሰረት ድንጋይ ትናንት አስቀምጠዋል የሪዞርቱ ግንባታ በርካታ የተፈጥሮ መስህብ ላለው የአርባ ምንጭ ከተማና አካባቢው ቱሪዝም መነቃቃት ከፍተኛ ሚና እንዳለው ተገልጸዋል የህዝብ ተወካዮች ምክር ቤት አፈ ጉባኤ አገሰ ጫፎ የሪዞርቱ ግንባታ የቱሪዝም ዘርፉን በማነቃቃት ለበርካታ ዜጎች የስራ እድል እንደሚፈጥር ተናግረዋል የሪዞርቱ ግንባታ የውጭ ሀገር ባልሀብቶች በኢትዮጵያ ቱሪዝም ዘርፍ እንዲሳተፉ መነሳሳት እንደሚፈጥርም እንዲሁ ገበታ ለትውልድ ተብሎ የተጀምሩ ፕሮጀክት ይሄኛው ፕሮጀክት ትልቅ ለውጥ የሚያመጣ ነው ለዚህኛው አካባቢ አርባ ምንጭና አካባቢ የቱሪዝም አካባቢ ነው ከድሮም ጀምሮ ስለዚህ ይሄኛው መሰራቱ አንደኛ ቱሪዝሙን በጣም በእጅጉ የሚያሳድግ በዚህም ለሀገራችን ትልቅ ገቢ የሚያመነጭ ከፍተኛ የስራ እድል የሚፈጥር ከዚህም ሁሉ ደግሞ ትልቅ የውጭ ባህል ጭምር ለመሳብ እዚህ ያለውን አቅም አይተው እንዲሰሩ ለማድረግ ትልቅ አስተዋጽኦ የሚያበረክት ነው የአርባ መንጭ ኮንፍራንስ ሪዞርት ከአካባቢው ባለፈ የሁሉም ኢትዮጵያዊ ሀብት መሆኑን አፈ ጉባኤው ገልጸዋል ኢትዮጵያውያን እጅ ለእጅ ተያይዘን በየአካባቢያችን ያሉ ጸጋዎችን በማልማት ሀገራችንን በአጭር ጊዜ መለወጥ እንችላለን ሲሉ መልእክት አስተላልፈዋል በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በበኩላቸው ኢትዮጵያ የአስደናቂ ባህል ታሪክና ተፈጥሮ ባለቤት መሆኗን ተናግረዋል የቱሪዝም ሀብቶችን በትብብር በማልማት ከዘርፎ የሚገኘውን ገቢ ማስ ሳደግ እንደሚገባ ጠቅሰው ከዚህ አኳያ የአርባ ምንጭ ኮንፍራንስ ሪዞርት ግንባታ ዘርፉን ጥቅም ላይ በመዋል ረገድ የላቀ አስተዋጽኦ ይኖረዋል ነው ያሉት የኮንፍራንስ ሪዞርት ግንባታው ከገቢ ምንጭነት ባሻገር የሀገር ገጽታን በበጎ ጎኑ የሚለውጥ መሆኑን ጠቁመዋል ባህላችን ታሪካችን እና የተፈጥሮ ሀብታችን ኢትዮጵያን የቱሪስት መዳረሻ ያደረጋታል ይህንን ለማየት በቀላሉ አርባ ምንጭ መምጣት ይበቃል ማለት ነው ሶስቱንም ነገር አንድ ላይ ነው ማግኘት የሚቻለው ስለዚህ ከዚህ ተነስቶ ትልቅ ፕሮጀክት ነው እንዲህ አይነት ፕሮጀክቶች አገሬን ያነቃቃሉ ገጽታ ይቀይራሉ እድገታችንን ይጨምራሉ በአለም ላይ በቱሪዝም ከፍተኛ የውጭ ምንዛሬ የሚያገኙ ሀገሮች አሉ እኛም ወደዛ እየተንደረደር ነው ያለ ነው በጠቅላይ ሚኒስትሩ አነሳሽነት የሚከናወኑ ፕሮጀክቶች በዋናነት ኢትዮጵያ ያሏትን እምቅ የምልማት አቅሞች ጥቅም ላይ ለመዋል ትኩረት የሰጡ መሆናቸውን የተናገሩት ደግሞ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ናቸው እነዚህ ፕሮጀክቶች በከፍተኛ ጥራትና ፍጥነት የሚገነቡ መሆናቸው ደግሞ ዘመን ተሻጋሪ ያደርጋቸዋል ብለዋል በቀጣይም በኢትዮጵያ ያሉ ሌሎች የልማት አቅሞችን በማውጣት ሀገር ለመለወጥ በትብብር መስራት አለብን ነው ያሉት ጠቅላይ ሚኒስትሩ ኢኒሽቲቭ የሚሰሩ ፕሮጀክቶች ከፍተኛ ጥራት ያላቸው ደረጃቸውን የጠበቁ ስለሆኑ ይህንን ሞር ተጨማሪ ዋጋ ይሰጠዋል ነው አዞ ነጭ ሳር ሀይቆች እግዜር ድልዲ እንደዚህ አይነት የኢኳቶሪያል ፎሬስቶች በጣም ድንቅ ነገር ነው ያለን በይህንን በጣም የሚያማልላ አይን ና ይህንን ሸጠን ማደግ አለብን ሀብታም መሆን አለብን እና ሀብታችንን ነው ያለን እኛ የሀብት ፖቴንሻል ነው ያለን አላወጣ ነው ማልተጠቀመ አውጥተን መጠቀም አለብን ነው የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የአርባ ምንጭ ኮንፍራንስ ሪዞርት ከአካባቢው ባለፈ የኢትዮጵያውያን ሀብት መሆኑን ተናግረዋል ኢትዮጵያውያን እጅ ለእጅ ተያይዘን በየአካባቢያችን ያሉ ጸጋዎችን በማልማት ሀገራችንን በአጭር ጊዜ መለወጥ እንችላለን ሲሉም አፈጉባኤው መልእክት አስተላልፈዋል ይሄ ለአርባ ምንጭ ህዝብ ወይ ለደቡብ ብሔር ብሔረሰቦችና ህዝቦች ክል ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አገር ነው ሀብት ነው አርባ ምንጭ ሁሉም ኢትዮጵያውያን ተዋደው ተፋቅረው ተቻችለው ተከባብረው የሚኖሩበት የፍቅር ሀገር ነው በሰላም ተምሳሌነቱ የሚታወቅ ነው እዚህ አካባቢ ላይ ተመሳሳይ ዚ ፕሮጀክቶች እየለሙ ከሄዱ ለሀገር የሚተርፍ ነው ለሀገር ብቻ አይደለም ለአፍሪካም የሚተርፍ ነው ስለዚህ ሁላችንም እጅ ለጅ ተያይዘን ብንሰራ ሀገራችን የምትበለጽግበት ጊዜ ሩቅ አይሆንም ለማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በገበታ ለትውልድ ፕሮጀክት አማካኝነት የአርባ ምንጭ ኮንፍራንስ ሪዞርትን ጨምሮ በተለያዩ አካባቢዎች ያሉ የቱሪዝም አቅሞችን ለልማት ለመዋል እንደሚሰራ መግለጻቸው ይታወሳል